سلام ود يأيوها ميديا بيت سبوت يزارين قداتشن عن ديتو ودده بيت سبنو يبيت سبو مورا سوستنيوان يبيت سبو ندمك اتيهونش لج لو دبالو عبركتا ود عملاكوا تيهدار لج يا عدرال جوچون اندناتم اندباتم مياسات دقوا عباتنا بيت سبو بمنوني تالاي يگنيالو عبراتشون قويو أني ساقبا لبوزو عريون يالو بايزاوي كاني كادمو ياقبو بوزون تنيلو جان أني ساقبا لتالانا شوچين لتالان لاكوچين بجا وغلوم ودى تدارا لموس قبطا لاون أبزان يو بتدارا لموس تنين منورد ده سيميل فاميلينو نا تاباتو تشاچين يو نا سواس تولد سان هنا هنا من ناتاچن ያረፈቹ አባታችን ደሙ ትልቅ ትንሽ ልጆቹ ከፍ ከፍ ካሉ በኋላ ነው በቃ አባታችንም መልካም ሰበና ያለው ናቸው በመልካም ሰበና ነው ከቤተሰብም እንደዚህ ወጣ ያለ ባህር ያለው ሰው ይለም መልካም ሆነ ነው ብቻ ልጅነት ጊዜ ነው ያሳለፍነውና ደስ ይላል ፍቅር ለኔ ጸጋ ነው የማምነውና አንዳንዴ ደሙ ተዳር ደሙ ያው እግዚአብሔር ነው አፈቅራለሁ መታፈቅሮን ሁሉ አላታገባል ይችላልና እኔ ለፍቅር ልቤ በቃ ለፍቅር የቀርበ ነው ፍቅር ሰጣለሁ ግን ሁሉን ነገር የማረገው ደግሞ በማስተዋል ነው እንዴ ዝም ብዬ ፍቅር ብዬ ለስሜታዊነት ምናምን ብቻ ሳይሆን በማስተዋልና በእንትን ነው በዛውስ ለፍቅር ከትዳሪ በፊት በነበረኝ የፍቅር ህይወት ውስጥ የከፈልኩት ነገር ነው በትዳሪ ውስጥ ያገኘሁት ብዬ ነው የማምነው ያንን ደግሞ እኔ ማምናለሁ ለፍቅር የተደረገ ነገር ስለዚህ ደስ የሚል የፍቅር ከባለቤቴ ጋር ደስ የሚል የፍቅር ለሌሎች ሰው የሚያስቀና ማለት ነው ፍቅር ነበር በመንፈሳዊ ነው የተጋባ ነው ከሷ ጋር የተዋወቅ ነው ወንድሞቼ ውጭ ያሉ ወንድሞቼ እነሱ ጋር ስትመጣ እነሱ ቤት ተናታቸው ጋር ባባት ነው የምንገናኘውና እነሱ ቤት ስትመጣ እኔም እዛ ለማርያም እናም ስንሄድ አንድ ቀን ነው የታየ ነው ከዛ እንደዚሁ በአመቱ በምን በቀን ነው ዳም 5 አመት በቃ ምንም ዝም ብሎ ነው እዛ ላይ ነው የተዋወቅነው እግዚአብሔር እንግዲህ ወደ ፍቅር ቀይሮት በጣም መልካም ሰው ነበረች በጣም መንፈሳዊ ሰው ነበረችና እግዚአብሔር ያላሰብ ነው ማለት ነው እኔ ለኔ አስቤያት አላቀም ለውም በጣም ጥሩ ሰው ስለነበረች ለሷ ነው የምጸልየው መልካም ሰው እንድታገኝ እሷንም ያገኘ ሰው በጣም የታደለ ነው ነበር ይመለው ወግዚው ግን እግዚአብሔር ደግሞ ለኔ ያዘጋጅቷታል ብዙ ሰዎች እንትን ይሏታል ያከብሯታል ይመኛዋታል በጣም መንፈሳዊ ጠንካራ ነች ና ብዙ ሰው የሚቀናባት ነች እኔ ሊያውም ብዙ ሰው አሁን እድለኛ በቃ ይሄ ይሉኝ ነበር በወቅቱና በጣም ምርጥ ሰው ነች ውስጥ ሰበነዋ ማለት ነው ከውጫዊ በለጠ የውስጥ ሰበነዋ መልካም ሰው ለብዙ ሰው አራ የሆነች እና ጠንካራ ማለት ነው እሷ እናትና አባቷን በልጅ ያለች ነው ያጣችው 20 አመት ምናምን ግን ወንድምና ተወላት በቃ ላፊነት ተሸክማ ምናምን ትልቅ ደረጃ የደረሰች ነች ከትንሽ ተነስተ ትልቅ የደረሰችና ብርታቷ ምኗ በቃ እንዲለሰው ያላ ቀናነት ሁሉ ነገሯ በቃ አሪፍ ነው ያ ነገር ማርኮኝ በትዳር ታላቅ በሆነ እምነትሽ ታመንኩ ካለችበት ገዝግሽ መጣሁ ናቲ ክብረሽን አንግሺ ወንጉኝ ለጻን ታድሺ ናቲ ቅድስት አርሴማ ወናሽ በአለም ተሰማ 1999 መሰለኝ ሚሊኒየም ሊገባ ናሴ ላይ ልክ እኔና ሷ ጓደኛ መሆን ልክ 16 ናሴ 16 1999 ስንሆን የሚገርም ልክ በ26 ነው የወሰነው በ16 እኔ እና እሷ እንደው በቃ በ26 እንጋባለን እንደዚህ እንደ በቃ ተባብለን በዛ ቀን ወሰነን በመቼ እንጋባ ቁጭ ብለን በአንድ ቀን ነው ይመለ በአንድ ቀን መቼ እንጋባ ተባባለን በቃ 2002 እሷ ስትለኝ በቃ 2001 በቃ ይሆናል ምንም የለንም ወነስ ነው ይመለ ሴቪ ያረግነው 200 ብር የለም ግን በቃ ፍቅር ውስጥ ስለሆነ በቃ 2001 እንጋባለን እንግዲህ አመት ማለት ነው በዛ ውስጥ የሚያስፈልገው ነገር አድርገን ለምን ሻይ ቡና ብለን አይሆንም በቤተክርስቲያን እንጋባለን አለ እዛ ጋ ወሰነን ይምልና ፍቅርን ወዲያው ነው በቃ ስታንድ ያለው ባልነው ቀን ተጋባ በስራት ቤተክርስቲያን በጣም ብዙ ሰው የተገኘበት እኛ ካሰብነው በላይ ማለት ነው
እኛ በትን ነገር 2200 ብር ያዝነው አልነበረምና ግን ፍቅረን ይዘን ስንሄድ ባንድ አመቱስ በጣም ነው የሚመለ በጣም መልካም ሰዎች አሉ። እሷንም የሚወዷት እኔ ጋር እኛ ኳልኩሌት ሰርተናል በዛ ሰዓት ማለት ነው እና ወደ 50 ሺህ ብር ወጥቷል በዛ ሰዓት ግን እኛ ወጣነው 5 ሺህ ብር አይሞላ በቃ የሰው ፍቅር ወርቃችን ነው የሚመለ የሙሽራ ያኔ የአገር ባል የተክሊል ያረግንበት ፎቶ ማለት ነው እና እያንዳንዱን ሰው ነው ያረገው ማለት ይችላል እኔ እናደርጋለሁ የጥሪ ካርዱ ሳይቀር ቴንኪዩ ካርድ ሳይቀር እያንዳንዱ በሰው በቃ ሰው ነው የደገሰው እና እኔ አሁን ሰው ሰርግ ደግሳለሁ ሲል እሱ ሳይሆን ብርም ስላለ ሳይሆን እግዚአብሔር ነው የሚደግሰው ነው የሚለው እና በጣም ከ600 እስከ 1000 የሚሆን ህዝብ ማለት ነው እኛ ካሰብነው በላይ ሆኖ የሚያምር ሰው አልፏል በማለት እኛ ከተጋባን በኋላ ይበልጥ ነው እኔ የቀለለኝ ማለት በቃ ሰው ነ ግን የሆነ ኩሰን ያውነ ሰው በሐሳብ ልዩነት ይፈጠራል የሐሳብ ልዩነት ትዳር ውስጥ ይፈገን የሚገርም በቃ መነጋገር አለ ውስጣችን እኔ እንኳን የሆነ ነገር ቢሆን ወይ ማታ እናወራለን ቀላል ያልተስማማ ማታ እንድቁጭ ብለን እንዴ ነው ምናን በቃ እስትቁጭ ብለን እንጂ የሚገርም እኔ በጣም ፍቅር ያለው ማጋነን ሳይሆን እኔ ለሌላ ምሳሌ የሚሆን በጣም ፍቅር የሆነ ነገርኩ በቃ እኔ እሷ እንት ድገልጻት የማችላት ናት በጣም እና ሁሉን ነገር ማስተዋል ብዙ ሰዎች እሷን ምክር የሚፈልጉ እንኳን እኔ ተተ በቃ ማንንም ሰው ማለት ሐሳብ መጥቶ የሚያወያያት መፍቴ የምትሆን እና በጣም ጸጋው ነበር ደስ የሚል ጸጋና እንዲ የሚያጋጨን እንደዚህ እናምን ጎረቤቱን ላይ ሰማም ድምጻችን በሁሉ መጎረቤቱን በመንም ተወደ ምናምን በቃ ደስ የሚል ፍቅር ነበር ቲክቶክ ላይ ይሄን ቤተሰብ እናየዋለን ስናያችሁ በእያንዳንዱ ቪዲዮዎች ውስጥ ማናቃተን እሷን ህሊናችን ውስጥ እንስላታለን እስቲ ስለሷ ባህሪ ስለሰብእናዋ ዶካንተ በላይ የሚያቃት የለምና እስቲ ግለጽልን እቺ ሴት ማን ናት እሷ ምንድነው ከልጅነቷ ጀምሮ ያው በፈተና ማንነትና አባቷን አንተ ስታጣ ፈተና ምን ያህል ከባድ እንደሆነ ታውቃለህና እናትና አባቷንም ስታጣ በቃ ከትምህርት ቤት ጽዳት ጀምሮ ማለት ነው ከትምህርት ቤት ጽዳት ተነስተህ እስከ ኤችአር ማን ሪሶርስ ታድግ አብረን ማለት ነው አብራን ብቻ በሂደት አብረን ያደግነው ተጋባን ከዛ ሲፒዩ ሴክሬታሪ ጨረሰች ከዛ ዲግሪ ያዘች በማናጅመንት እና በቃ ጥሩ ደረጃ ላይ ይሄድን ነበር ማለት ነውና እሷ ምሳሌ የምትሆነች በቃ ያሳለፈችው ታሪክ ያሳለፈችው ጥንካሬን በዚህ ማወቅ ይቻላል ስለሷ ማለት ነው ሁለተኛ ደግሞ በመንፈሳዊ ህይወትም አቦ ቤተክርስቲያን ፈረንሳይ አቦ እስከ አመራር ጻና ክፍል መዝሙር ክፍል በቃ የሰራች ነች በመንፈሳዊ ህይወትም ማለት ነው ተላልክ ስራ የሰራች ነች እና ህዝብ በጣም ይወዳታል እሷ ያን ያረፈች ጊዜ ኮሮና ኢትዮጵያ ውስጥ ታክሲ 6 ሰው ምናምን የተባለበት ህዝብ ወንድምና ወንድሙ የተፈራራበት ከባድ ጊዜ ነበርና የሚገርም ነበር ህዝቡ የነበረው እኔ ለዓለማዋሽት ከአንድ ሺህ እስከ 2000 የሚሆን ህዝብ መጥቷል በቃ ይሄማ ህዝቡ ያመጣው ምንድነው ፍቅሩ ነው በቃ በዛ ሰዓት ማለት መስዋዕት ከፍሎ ያንን ጊዜ ድንኳን የማይጣልበት ቤተክርስቲያን እንደዚህ ምናምን የተባለበት ሰዓት ህዝቡን ስታየው በቃ ኖራለች ለ እና የካ ክፍለ ከተማ የእንትን ነበረች የሰው ኃይል የየትምህርት ቤቱ እንግዲህ ኤሊመንታሪ ነው የሚባለው የዛ ሁሉ የሰው ኃይል ሰብሳቢውላ ነበረች በጣም ትታወቃለች እና የሷ ስፕሪቷ ነው አንዳንድ ምንትን ጠንካራ ሰው እኮ ኖረ ባልኖረ አጠገብ ውስጥ ሁሉ ይኖራል እኔ ያንን አምናለሁ ትዳርም ደግሞ የሚሰጥ እግዚአብሔር ስለሆነ ከዛ የተሰጠ እግዚአብሔር ደግሞ የወሰደው ላይ ምንም ከሰው ጋር ሲሆን ግብግብ ልትያዝ አባቴ ጥሩ ሰው ነው ሁሉንም ሳያከብራል እኔንም ይወደኛል ስለዚህ በጣም ወደዋለሁ ግዝነው 7 ወሯ ላይ የሆነ ፈሳሽ ነገር ትንሽ ነው እንዴ ኖርማል ታየና ቼክ አፕ ነው ይሄ ነው ወደ 7 ወር ከመናም ነው ከዛ በቃ እዚሁ እንደዚህና የሆነ እንዴ ደም ነገር ከታየ ኔክስት የሆነ ነገር ስለሚፈጠር እዚሁ ተሆነ በቃ እዚሁ እንድከታተላታሉ እዛ ወደ 45 ቀን ቆየ
نورمال ማለት ነው ምንም ነገር የለም ከዛ ቀን ጀምሮ ዛም ቆያን ምናምን ድረማ ዋለጅ የሚባል ክፍል ወደ 45 ቀን ዛ ነበርን እናም ኖርማል ነው ምንም የለም ነው የምለጤነኛ ነች ከዛ ሞለጅ ወደረሰ ኦፕሬሽን ተደርጋ ነበር እሷ ላይ በመጥ እሱ ነው ኦፕሬሽን ነውና በቃ ወደ ኦፕሬሽን ስለሆነ ስለማታመጥም ኦፕሬሽን ድጋሚ ተደረገ ተባለ ኦፕሬሽን ተደረገች ወለደች በሰላም ኦፕሬሽን ክፍል ወጣች ከዛ ሰኔ 4 ነበር ሰኔ 6 ወጣን ከሆስፒታል ቤት መጣን ቆየንና በ8 ደሞ ቼክ አፕ ነበር ቼክ አፕ ሄደ ቼክ አፕ ላይውላ ሰላም ነች ሰኔ 8 ማለት ነው ከዛ ልክ ሰኔ 12 ሚካኤል ነው ቤት እንደዚህ የሆነ ፕሮግራም ነበር የሚካኤል ሰበር ጻድቅ ነው እሱ ሁላ መስአብረን በልተ መሃል ላይ በቃ የሆነ አመማት ገብቼ ደረፍብላ ሲያማት አንቀጥቀጣ ትንፋሽው ይቆራረጣል ማለት ነው ከዛ ይዘናት ሄደን እዛ ስትሄድ በቃ ተኛ ምናምን ተባለ ኦፕሬሽን መሰራት አለበት ተባለ የሆነ ወደ ውስጥ እንደሚፈስ ነገር አለ ምናምን ኦኬ ተባለ በቃ እንግዲህ ሐኪም ነው እንግዲህ ምንም አታረግም ወቁት እና መድኃኒት ምናምን ሰጣት ኦፕሬሽን ተደረገች ግን ምንድነው ኢንፌክሽኑ ሃይ የሆነ መጥቷል እና ያ ኢንፌክሽን ነው ነው ያሉት ሐኪሞች መጨረሻ ላይ ኢንፌክሽን ነው አሉ ሰኔ 12 ከዚህ ሄደ ሰኔ 16 ተሰወረፈች ማለት ነው እና ያው ኮሊዱ ጋር የተያዘ ነገር ነው ማለት ነው እንጂ ግን ሰው ለውም ያኔ ሐኪም ቤት ገባይ ሲባል የፈራው ሰው ያኔ ነበር እንግዲህ ወልዳ በሰላም ገብታ ለጀነ ቤት አስገብተ ምን ብለ እንደገና ተጠራ በቃ ከስንት ቀን በኋላ ማለት ነው ከወለደች ወለደ በቃ ያው ከሳምንት በኋላ ሰኔ 4 ወለደ ሰኔ 16 ነው ሰርፈች ሰኔ 12 ነው ይገባሉ ግን እሷ ምንድነው ስትሄድም ከዛ አውቀዋለች የሚገርም እና በልሚ አይቻለው እንደዚህ እንደ በቃ ታይቷታል ማለት ነው ሁሉን ነገር እናቴ ስድረኝ አይቻለው በቃ ነጭ ልብስ ለብሼ ከዚህ ለምን ተወስደኛለሁ ላብላኝ አለች ግን እኮ ስለማድቆም ነው በቃ እግዚአብሔር ብቻ ይጠራት ነው ነው ማለት የእግዚአብሔር ጥሪ ነው ብዬ ነው ነው ያመንኩት ማለት ነው እንጂ እሷ በደንብ ታይቷታል በቃ ለምን ሁላ ሄዳለው በቃ ልጆቼን አደራ ምናምን አለች የነበረው ይሄ ነው እና ያው ወከወሊዱ ጋር ተያዘበትም እንጂ እኔ ማምነው ምንድነው ያው ቀን ነው ነው እኔ በቀን ነው ማምነው በኔ በኩል ሁሉን ነገር ነው ማለት አንዳንድ ያን ተዳር ብዙ አመት ላትኖር ብዙ አመት እኮ በኖራ እኔ አይመስለኝማ እንደኔ ማምነው ያ ነው ለምን 50 እና 40 አመትም እኮ ልትጣላ ምን ልትል ይችላል እና አሪፍ 10 አመት ምናምን ባሪፍ የተዳር ጊዜ ነበር ደስ የሚል ለሰው ምሳሌ የሚሆን ምርጥ ነበር አባቴ ጥሩ አባስ ነው እወዳለሁ እና ይረዳኛል አመሰግናለሁ እና እግዚአብሔር አሁን እኔ ቀድሞ ያዘጋጀው ነው ልትል ትችላለህ ማለት ከሷ አዘጋጅቶላል ብዙ ጊዜ ነው እና ግን የሷን ኬስ ታይ እሷ በቃ እንዴ አንተ እንዴ ነው የታየው ማለት ደሞ ህልም እሷ የራሷም ሳይሆን ብዙ ነገር ታያለች በግልጽ ነው የሚያሳየት እግዚአብሔር አምላኳ ቀርበ ነውና ሁሉ ነገር በቃ እንደ የመጣ ነው ማለት አምኔ የምትቀበለው ነው አንተ ታይቶክ እንደዚህ ታብለ ምናምን በህልምክ እናት እንደዚህ በቃ እሷ ማውቀው አረ ባክሽ እዛው ላኪ ማንቺ እንደዚህ ምናምን ሁላ ያያሏት እንደዚህ ቆ ምናምን አረ እኔ በቃ ወቀው ይት ልጆችን ብቻ አደረ እኔ ታይቶኝ ምንም ብላ ወስናለሽ ነው ማለት በቃ ይሄን ያህል ደረጃ ደሞ ህልሙ እውነት ነው ልቧ ንጹህ ስለሆነ በብዙ ነገር ላይ እውነት ነው እኔ እግዚአብሔር የራሱ አንዳንድ ሰዎች የዚች ዓለም ምንም ጥንቅት ረፉ ብሎ ያሳርፋቸዋል እኔ እንደዛ ነው የማምነው ስለዚህ የራስን ኃላፊነት ብቻ መወጣት ነው መክሊት ለኔም ትገርመኛለች አንዳንዴ በቃ ፈጣነች እግዚአብሔር ይሆነ በቃ ለኛም መጽናኛም አርጓታል ለቤቱም ድምቀት ብዙ ነገር እንድንረሳ አድርጎባታል እና አሁንም ብትሆን በቃ ቅመም ነው ሰው የሚወዳት የራሷ ነገር ያላት ምን እንጂ ወደፊት የሚወጣ ነገር ያላት ይመስለኛል እና እግዚአብሔር ለራሱ ያዘጋጃት እና ይመረጣት ሰው ነች ስምሽ ማን ነው ክሌም ሃንደመ ማ ወለደደመ ጎበዝ ምን መዝሙር ትዘምሪልናለሽ ዘመቃ
اسكي بايلن وانتمي ياكو تينيا وي تينيا وي يسين سال يسين سال فيتات بي كيسي بليتي ولا تزيبت يدال አንቺን ብዬ የሚለውን እና ጻፍኩበት በሁሊድ ምናምን የሚል ከዛ ወዲያው ወደ 50 ሺህ ቪው ምናምን እንዲያገኘ ሄደ በቃ ቪው ማለት ነው አኔ በእንት ነው በቃ ማለት አዲስ ነን ይመለ ለቲክቶክ እና ያላሰብ ነው በቃ በጣም ሙስሊም ወገኖቻችን ከኛ አመት ውጪ የሆኑ ነው ይመለ አንዳንድ ገብተው በቃ ማሻአላ ልጅን ያሳድግል እንደዚህ ሁንል አላህ ያሳድግ አላህ ይጠብቅል በቃ ሰውን ይመን እንት በዛ ልክ ደሞ ትልቅ ፖቴንሻል በቃ እኛ ነው እዛ ቪዲዮ ነው የሚያነነው የኛ ከልጆች ጋር ያለን ነገር በቃ ሻይን አርጎ ወጣ በቃ ለሰዎች ማለት ነው ስንቱ ሰው እኔ ሊያውም ፎሎ ባክ ካልመለስኩ ሰው እንትንም ቢልክልህ አይደርስም ሜሴጅ ምናምን በፎሎ ባክ ስትል ነው ሜሴጅ የሚገባውና ቪዲዮንም ዳውንሎድ አያረግም ሰው ስለዚህ በእምን ያገኘን ሰው ብዙ ሰው እንትን ይላል ይጽፋል እኔ ጋር አይደርስም እንትን ይላል ማለት እንዴ ብዙ ሰው በቃ ተስፋ አኔ መኖር ጀመርኩ የሚልካል እናንተን ሳይ እንዴ በቃ ያኔ ምንድነው በቃ ካንተ እኩል የሚያለክስ ሰው ካንተ እኩል እንትን የሚል ሰው ተፈጠረ ማለት ነው በቃ መንገል ላይ ሰው ያቃል አባት ማምን እንደዚህ እንዴ አልኩኛ እኔ የኔ እና አላስብየው አይደለም እግዚአብሔር ነው እና እንዴች ቪዲዮ የውዙ ሰዎችን ህይወት ለካ አቅም ነው ይሄም አንተ ነገሮችን ተቀበለ በነበርክበት መቀጠል ለካ አቅም ነው እኔ ያ ቪዲዮ ነው ነው የሚመለ በቃ ከህዝብ ጋር በብዙ በቲክቶክ ላይ ያስተዋወቀን ሰው የሆነ ነገር ሲሆን ይደበቃል ቤቱ ወይ አይወጣም እኛ ምንድነው ያ ቪዲዮ ግን እንዴ ብሎ ነው የሚመለ እንዴንም እኮ እንደዚህ ሆነናል ልጆቼ እኮ እንደዚህ አንተስ ዲመከረልን ወንድማችን እንደዚህ ሚስቱን አጥቶ ቤተሰቡን አጥቶ እና እስቲ መከረልን ስልከን እስቲ ወይ ስጠውና አውራው የሚለ ነገር ብዙ ሰው አይ እግዚአብሔር ይመስገን እኛ ራሳችን ተጽናንተን ለሰዎች መጽናናት እድል ከሆነን ይሄ ማለት እግዚአብሔር ምክንያት አለው ማለት ነው ይሄን ቪዲዮ ቲክቶክ ያስጀመረን አለና በቃ ባለን ነገር ብዙ ጊዜ በማመስገን ብዙ አቅም ይኖራል የምሰራው የሆነ ነገር ወደፊት ከእግዚአብሔር ጋር ነገሮች ከተስተካከሉልንና ብዙ ኢኩፕመንቶችን የምታገኝ ከሆነ ሐሳብ አለ ነው ማለት ሰዎች ሊታነጹበት የሚችሉ ሰዎች እና ጥሩ ነገር እንሰራ እንችላለን ሐሳብ አለ አሁን ውስጣችን ነው ማለት አንዳንዴ ማቴሪያሎቹ እንትን ይሏል ያግዷል ካሜራ ጥሩ ላይሆን ይችላል ቤት ውስጥ ይጨልም ያ ነገር ነው እንጂ ሞር ይወጣል ትንሽ እኔ አሁን እንትን ተመረያለሁ ማስተር ምናምን የካሜራ ቪዲዮ ምናምን ስለተማር የሆነ ነገር አንግሎችን ምናምን ሰዎችን እንዲስቡ ያረክ ልትቀርጽ ትችላለህ እና ያ ነው ሐሳብ ስናገኝ ጥሩ ይሆናል ሰዎች ይማሩበታል ምንል ከሆነ ደግሞ እንቀጥላለን እኔ አቅዳለሁ ሐሳብ አለ ይዘኒ እግዚአብሔር ይሰጠኝ ጸጋ ማጽናናትም ሊሆን ይችላል እና አሁን ሰው እንዴላል ባለክቶ ሰሞን ራሱ ትልልቅ የምንትላቸው ቄሶች እንደዚህ ምን ያንተንትን እንዴ ይላሉ በቃ ሰው የሚጠብቀው እኔ ትንሽዋለች ለሰው ላይ ሰጣታል ያለ ሰው አለ ለሰው ምናምን እንደዚህ ግን እኔ ደሞ አምናለሁ ልጅ ያልናት አባትም ያድጋል የሚያሳድግ እግዚአብሔር ስለዚህ እኔ ይንትን ስላልኝ እኔ የራሴን አላፊነት እየተወጣው ነው እኔ በቃ ልጅን ለማሳደግ እዛ ድረስ ኮሚትመንት መፍጠር ነው እና መጽናት ነው በቃ የመጣበት ነገር መቀበል
አቅጣጫ ማስቀመጥ በኋላኛው ነገር አለ መሳብ እንደዚህ አይነት ነገሮችን እና ራስን ደሞ የምትሄድበት ነገር ማቆጠብ ነው ምንም አንዳንድ ሰው እኔ ብዙ ነገር አልፈዋለሁ የሰውን ማጣትን የሰዎችን ምናምን ሁሉ ስለማውቀው ሰው ራቀኝ ብዬ ነው ምንም አይመስለኝም ሁሌ ከራሴ ጋር እነጋገራለሁ እና ብቻኝነትንም አይቻለሁ ሁሉን ይወድ ስላለፍኩት ምንም አይመስለኝም ነው የሚለው በቃ ወደፊት ነው የሚሄደው ባለኛ ኃላፊነት ውስጥ ወደፊት ሄዳለሁ ለባለፈ ነገር አልጨነቅም ከቤተሰብ ጀምሮ ዋጋ ከፍለው በመልካም ስብዕና ያላቸውን ነገር ሳይጓደሉ ያሳደጉኝ ቤተሰቦቼን አመሰግናለሁ ከዚህ በመቀጠል ደግሞ ፋሚሊዎቼን አመሰግናለሁ ወንድሞቼን አመሰግናለሁ የሷንም ቤተሰብ እንደዛው ወንድሞቿን ቤተሰቦቿን አመሰግናለሁ ጉረቤቶቼንም ማጠቃላይ በዛ ከባድ ጊዜ ላይ ሰው ማለት ማለት ሰው የጠፋ ሰው የሚሆነው ሰው የጠፋለት ይባላልና በዛ ከባድ ጊዜ ከጎናችን የነበሩትን ሰዎች ሁሉ አመሰግናለሁ ቲክቶክ ላይም አሁን አውቀውን ለኛ መልካም የሚያስቡ በጸሎትም ይሆኑ እኛ ባዩን ቁጥር ውስጣቸው ምንም ነገር የሚሰማቸው መልካም የሆኑ ሰዎችን እናመሰግናለን ስጦታም የሚልኩልን ሰዎች አሉ እነዛን ሁሉ አመሰግናለሁ